በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐሙስ የሚነበብ የሚጸለይ የቅዱስ ዳዊት መዝሙር 81። እግዚአብሔር በአማልክት ማኅበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼስ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅን አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው። አያውቁም አያስተውሉም፣ በጨለማ ውስጥ ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። ነገር ግን እንደ ሰው ትሞታላችሁ፣ ከአለቆችም እንደ አንዱ ትወድቃላችሁ አለው። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። መዝሙር 82 አቤቱ እንደ አንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶች ያወካሉና የሚጠሉም ራሳቸውን አንስተዋልና። ሕዝብን በምክር ሸነገሏቸው፣ በቅዱሳንም ላይ ተማከሩ። ኑ ከሕዝብ መካከል እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ። አንድ ሆነው በአንተ ላይ ተማከሩ። የኤዶማውያን ድንኳኖች፣ እስማኤላውያንም፣ ሞዓብም፣ አጋራውያንም፣ ጌባል፣ አሞንም፣ አማሌቅም፣ ፍልስጤማውያንም ከጢሮስ ሰዎች ጋር በአንተ ላይ ቃል ኪዳን አደረጉ። አሦርም ከእነርሱ ጋር ተባበረ፣ ለሎጥ ልጆችም ረዳት ሆኗቸው። እንደ ምድያምና እንደ ሲሳራ በቂሶንም ወንዝ እንደ ኢያቢስ አድርግባቸው። በአይንዶር ጠፉ፣ እንደ ምድርም ጉድፍ ሆኑ። አለቆቻቸውን እንደ ኤሬብና እንደ ዜብ፣ ታላላቆቻቸውንም እንደ ዛቤልና እንደ ስልማን አድርጋቸው። የእግዚአብሔርን መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ ትቢያ በነፋስ ፊትም እንደ ገለባ አድርጋቸው። እሳት ድሩን እንደሚያቃጥል ነበልባልም ተራሮችን እንደሚያነድ እንዲሁ በቁጣ ንዳቸው፣ በመቅሰፍትም አስደንግጣቸው። ፊታቸውን አፍረት ሙላው፣ አቤቱ ስምህንም ይፈልጋሉ። ይፈሩ ለዘላለሙም ይታወኩ፣ ይጎስቁሉ ይጥፉም። ስምህም እግዚአብሔር እንደሆነ በዓለም ሁሉ ላይም አንተ ብቻ ልዑል እንደሆንክ ይወቁ። መዝሙር 83 የሰራዊት አምላክ ሆይ ማደሪያዎች እንደምን የተወደዱ ናቸው። ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች። ልቤም ሥጋዬም በሕያው አምላክ ደስ ተሰኘ። ወፍ ለእርሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች። የሰራዊት አምላክ ንጉሴም አምላኬ ሆይ እርሱ መሠዊያ ነው። በቤት የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለምም ያመሰግነዋል። አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና። ከኃይል ወደ ኃይል ይሄዳል፣ የአማልክት አምላክ በጽዮን ይታያል። የሰራዊት አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ። አቤቱ መታመናችንን እይልን፣ ወደ መሲህም ፊት ተመልከት። ከአእላፋት ይልቅ በአደባባዮች አንዲት ቀን ትሻላለች። በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት ደጅ እጣል ዘንድ መረጡ። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስንና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር ሁሉ አያሳጣቸውም። የሰራዊት አምላክ ሆይ በአንተ የታመነ ሰው ምስጉን ነው። መዝሙር 84 አቤቱ ለምድር ሞገስን አደረገ፣ የያዕቆብንም ምርኮ መለስ። የሕዝብን ኃጢአት አስቀረ፣ አበሳቸውንም ሁሉ ከደን። መዓትህንም ሁሉ አስወገድ፣ ከቁጣ መቅሰፍት ተመለስ። የመድኃኒታችን አምላክ ሆይ መልሰን፣ ቁጣንም ከእኛ መልስ። በውኑ ለዘላለም ትቈጣለህን? ቁጣንስ ለልጅ ልጅ ታስረዝማለህን? አቤቱ ትመለሳለህ ታድነንማለህ። ሕዝብህም በአንተ ደስ ይላቸዋል። አቤቱ ምሕረትህን አሳየን፣ አቤቱ መድኃኒትህንም ስጠን። እግዚአብሔር አምላክ የሚናገረውን እሰማለሁ። ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ መጣች። እግዚአብሔርም በጎ ነገርን ይሰጣል፣ ምድራችንም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋውንም በመንገድ ውስጥ ያኖራል። መዝሙር 85 አቤቱ ጆሮን ወደ እኔ አዘንብል አድምጠኝም፣
ችግረኛና ምስኪን ነኝና ቅዱስ ነኝና ነፍሴን ጠብቅ። አምላኬ ሆይ አንተ የታመነውን ባሪያን አድነው። አቤቱ ቀኑን ሁሉ ወደ አንተ ጮኻለሁና ማረኝ። የባሪያን ነፍስ ደስ አሰኛት። አቤቱ ነፍሴን ወደ አንተ አነሳለሁና አቤቱ አንተ መሐሪና ይቅር ባይ ነህና ምሕረትም ለሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬንም ድምፅ ስማ። ትመልስልኛለህና በመከራዬ ቀን ወደ አንተ እጠራለሁ። አቤቱ ከአማልክት የሚመስል የለም፣ እንደ ሥራም ያለ የለም። የፈጠራቸው አሕዛብ ሁሉ ይመጣሉ፣ አቤቱ በፊትህ ይሰግዳሉ፣ ስምንም ያከብራሉ። አቤቱ ድንቅ የምታደርግ አንተ ታላቅ ነህና አንተም ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትህም እሄዳለሁ። ስምህን ለመፍራት ልቤ ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህን አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና ነፍሴንም ከታችኛይቱ ሲኦል አድናታልና። አቤቱ ዓመፀኞች በእኔ ላይ ተነሳስተዋል፣ የክፉዎችም ማኅበር ነፍሴን ይፈልጓታል፣ በፊታቸውም አላደረጉም። አቤቱ አንተ ግን መሐሪና ሩሩ አምላክ ነህ፣ መዓትህ የራቀ ምሕረትህና ቸርነትህም የበዛ ነህና። ወደ እኔ ተመልከት ማረኝም፣ ለባሪያ ኃይልን ስጥ፣ የሴት ባሪያንም ልጅ አድን። ምልክትንም ለመልካም ነገር ከእኔ ጋር አድርግ፣ የሚጠሉኝ እዩ ይፈሩም። አቤቱ አንተ ረድተኸኛልና አጽንተኸኝማልና። መዝሙር 86 መሠረቶቹ በተቀደሱ ተራሮች ናቸው፣ ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይደረጋል ይባላል። የሚያውቁኝን ረዓብና ባቢሎንን አስባቸዋለሁ። እነሆ ፍልስጤማውያን ጢሮስም የኢትዮጵያም ሕዝብ እነዚህ በዚያ ተወለዱ። ሰው ጽዮንን እናታችን ይላታል፣ በውስጧም ሰው ተወለደ። እርሱ ራሱም ልዑል መሠረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል። መዝሙር 87 አቤቱ የመድኃኒቴ አምላክ በቀንና በሌሊት በፊትህ ጮኽኩኝ። ጸሎቴ ወደ ፊትህ ትግባ፣ ጆሮን ወደ ጩኸቴ አዘንብል። ነፍሴ መከራን ጠግባለችና ሕይወቴም ወደ ሲኦል ቀርባለችና ወደ ጉድጓድ ከሚወርዱ ጋር ተቈጠሪው። ረዳትም እንደሌለው ሰው ሆንኩኝ። ለዘላለም እንደማታስባቸው እንደተገደሉና በመቃብር ውስጥ እንደተጣሉ በሙታን ውስጥ እንዳሉ የተጣሉ ሆኑ። እነርሱም ከእጅ ተለዩ። በጨለማና በሞት ጥላ ውስጥ በታችኛው ጉድጓድ አስቀመጥኝ። በእኔ ላይ ቁጣ ጸና፣ መቅሰፍትህንም ሁሉ በእኔ ላይ አመጣ። የሚያውቁኝን ከእኔ አራቅህ፣ በእነርሱም ዘንድ ርኩስ አደረግኝ። ያዙኝ፣ መውጫም አሳጡኝ፣ ዐይኖቼም በመከራ ፈዘዙ። አቤቱ ሁል ጊዜ ወደ አንተ ጮኹ፣ እጆቼንም ወደ አንተ ዘረጋው። በውኑ ለሙታን ተአምራትን ታደርጋለህን? የሞቱትስ ተነስተው ያመሰግኑሃልን? በመቃብር ውስጥ ቸርነትህን እውነትህንስ በጥፋት ስፍራ ይናገራሉን? ተአምራትህን በጨለማ ጽድቅንም በመረሳት ምድር ትታወቃለችን? አቤቱ እኔ ግን ወደ አንተ ጮኽኩኝ። ጠዋት ጸሎቴ ወደ ፊትህ ትደርሳለች። አቤቱ ነፍሴን ለምን ትጥላለህ? ፊትህንስ ከእኔ ለምን ትሰውራለህ? እኔ ከታናሽነቴ ችግረኛ ለሞትም የቀረብኩ ነኝ። ከፍ ከፍ ካልኩ በኋላ ግን ተዋረድሁ ተናቅሁም። መቅሰፍት በላይ አለፈ፣ ግርማም አስደነገጠኝ። ሁልጊዜ እንደ ውኃ ከበቡኝ፣ በአንድነትም ያዙኝ። ወዳጄንና ባልንጀራዬን ዘመዶቼንም ከመከራ የተነሳ ከእኔ አራቅህ። መዝሙር 88 አቤቱ ምሕረትህን ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅ እናገራለሁ። አንተ ምሕረትህ ለዘላለም ይመሰርታል ብለሃልና እውነትህም በሰማይ ይጸናል። ከመረጡት ጋር ቃል ኪዳኔን አደረግሁ፣ ለባሪያዬም ለዳዊት ማልሁ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ እመሰርታለሁ። አቤቱ ሰማያት ተአምራትህን እውነትህንም ደግሞ በቅዱሳን ማኅበር ያመሰግናሉ። እግዚአብሔርን በሰማይ የሚተካከለው ማን ነው? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያ ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንደ አንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትህም ይከብብሃል። የባሕርን ኃይል አንተ ትገዛለህ፣
የሞገዱንም መናወጥ አንተ ዝም ታሰኘዋለህ። አንተ ትዕቢተኛውን እንደተገደለ አዋረድው። በኃይልም ክንድ ጠላቶችን በተናቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምንና ሞላውንም አንተ መሠረት። ሰሜንንና ደቡብን አንተ ፈጠር። ታቦርና አርሞንየንም በስምህ ደስ ይላቸዋል። ክንድህ ከኃይል ጋር ነው፣ እጀ በረታች፣ ቀኝም ከፍ ከፍ አለች። የዙፋን መሠረት የጽድቅ ፍርድ ነው። ምሕረትና እውነት በፊት ይሄዳሉ። የምስጋናህን እልልታ የሚያውቅ ሕዝብ ምስጉን ነው። አቤቱ በፊት ብርሃን ይሄዳሉ። በስምህ ቀኑን ሁሉ ደስ ይላቸዋል፣ በጽድቅም ከፍ ከፍ ይላሉ። የኃይላቸው መመኪያ አንተ ነህና በሞገስህም ኃይላችን ከፍ ከፍ ይላልና። ረድኤታችን ከእግዚአብሔር ከንጉሣችንም ከእስራኤል ቅዱስ ነውና። በዚያ ጊዜ ለልጆች በራእይ ተናገር፣ እንዲህም አለ። ረድኤቴን በኃያል ላይ አኖሩ፣ ከሕዝብም የተመረጠውን ከፍ ከፍ አደረግው። ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትንም ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይበረታም፣ የአመፃ ልጅም መከራ አያደርስበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴም ከእርሱ ጋር ነው፣ በስሜም ሥልጣኑ ከፍ ከፍ ይላል። እጁን በባሕር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴና አምላኬ የመድኃኒቴም መጠጊያ አንተ ነህ ይላል። እኔም ደግሞ በኵሬ አደርገዋለሁ፣ ከምድር ነገሥታትም ሁሉ ከፍ ይላል። ለዘላለም ምሕረቴን ለእርሱ ጠብቃለሁ፣ ኪዳኔም በእርሱ ዘንድ የታመነ ነው። ዘሩንም ለዓለምና ለዘላለም አበዛለሁ፣ ዙፋኑንም እንደ ሰማይ ዘመን አደርጋለሁ። ልጆቹ ግን ሕጌን ቢተዉ በፍርዴም ባይሄዱ ሥርዓቴንም ቢያረክሱ ትእዛዜንም ባይጠብቁ ኃጢአታቸውን በበትር በደላቸውንም በመቅሰፍት ጎበኘታለሁ። ምሕረቴን ግን ከእርሱ አላርቅም፣ በእውነቴም አላመነታም፣ ኪዳኔንም አላረክስም። ከከንፈሬም የወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማለው። ዘሩ ለዘላለም ይበዛል፣ ዙፋኑም በፊቴ እንደ ፀሐይ ይኖራል። ለዘላለም እንደ ጨረቃም ይጸናል። ምስክርነቱ በሰማይ የታመነ ነው። አንተ ግን ናክው፣ መሲልም ጣልው። የባሪያንም ኪዳን አፈረስ፣ መቅደሱንም በምድር አረከስ። ቅጥሩን ሁሉ ጣል፣ አምባዎቹንም አጠፋ። መንገድ አላፊም ሁሉ ተናጠቀው፣ ለጎረቤቶቹም መሰደቢያ ሆነ። የጠላቶቹንም ቀኝ ከፍ ከፍ አደረገ፣ ጠላቶቹንም ሁሉ ደስ አሰኘ። የሰይፉንም ረድኤት መለስ፣ በሰልፍም ውስጥ አልደገፍክውም። ከንጽሕናውም ሻርከው፣ ዙፋኑንም በምድር ጣልቅ። የዙፋኑንም ዘመን አሳነስ፣ በእፍረትም ሸፈንው። አቤቱ እስከ መቼ ለዘላለም ፊትህን ትመልሳለህን? እስከ መቼስ ቁጣ እንደ እሳት ይነዳል? ችሎታዬ እስከምን እንደሆነ አስብ። በውኑ የሰውን ልጅ ሁሉ ለከንቱ ፈጠርህውን? ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው? ነፍሱንስ ከሲኦል እጅ የሚያድን ማን ነው? ለዳዊት በእውነት የማልህ አቤቱ የቀድሞ ምሕረትህ ወዴት ነው? አቤቱ የባሮችህን ስድብ በብብቴ ብዙ አሕዛብን የተቀበልኩትን አቤቱ ጠላቶች የሰደቡትን የመሲህን ዘመን የሰደቡትን አስብ። እግዚአብሔር ለዘላለም ይባረክ። ይሁን ይሁን። መዝሙር 89 አቤቱ አንተ ለትውልድ ሁሉ መጠጊያ ሆነህልን። ተራሮች ሳይፈጠሩ ምድርም ዓለምም ሳይመሠረቱ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ አሳር አትመልስም። የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት በፊት እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነውና ዘመኖች የተናቁ ይሆናሉ። በማለዳም እንደ አሳር ያልፋል፣ ማልዶ ያብባል ያልፋልም። በሰርክም ጠውልጎና ደርቆ ይወርቃል። እኛ በቁጣ አልቀናልና በመዓትም ደንግጠናልና የተሰወረውን ኃጢአታችንን በፊትህ ብርሃን በደላችንንም በፊትህ አስቀመጥ። ዘመናችን ሁሉ አልፏልና እኛም በመዓት አልቀናል። ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ቢበረታም 80 ዓመት ነው። ከዚያ ቢበዛ ግን ድካምና መከራ ነው። ከእኛ ቶሎ ያልፋልና እኛም ተገሥጸናልና። የቁጣን ጽናት ማን ያውቃል? ከቁጣ ግርማ የተነሳ አለቁ። በልብ ጥበብን እንድንማር ቀኝን እንዲህ አስታውቀን። አቤቱ ተመለስ፣ እስከ መቼስ ነው? ስለ ባሮችም ተከራከር። በማለዳ ምሕረትን እንጠግባለን፣ በዘመናችን ሁሉ ደስ ይለናል።
ሐሴትም እናደርጋለን። መከራ ባሳየኝ ዘመን ፈንታ ክፉን ባየንባቸው ዘመኖች ፈንታ ደስ ይለናል። ባሮችህንና ሥራህንይ ልጆችህንም ምራ። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንንም ሥራ በላያችን አቅና። መዝሙር 90 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም ጥላ ትጠለላለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። ከአጠገብህ 1000 በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖች ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ ዘንዶውንና አንበሳውንም ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና አጋርደዋለሁ። ይጠራኛል እመልስለትም አለው። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለው። ረጅም ዕድሜ ሰጠዋለሁ፣ ማዳኔንም አሳየዋለሁ። መዝሙር 91 እግዚአብሔርን ማመስገን መልካም ነው። ልዑሎይ ለስም ዝማሬ ማቅረብ መልካም ነው። 10 አውታር ባለው በበገና ከምስጋና ጋራም በመሰንቆ መዘመር ድንቅ ነው። በሌሊትም በማለዳ ምሕረትህን እውነትህን ማውራት የተሻለ ነው። አቤቱ በሥራ ደስ አሰኝተኛልና በእጅህም ሥራ ደስ ይለኛል። አቤቱ ሥራ እጅግ ታላቅ ነው፣ ሐሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውለውም። ኃጢአተኞች እንደ ሳር ቢበቅሉ ዓመፃ የሚያደርጉ ሁሉ ቢለመልሙ ለዘላለም ዓለም እንደሚጠፉ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶች ይጠፋሉና ዓመፃንም የሚሠሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም ጠላቶቼን አየች፣ ጆሮዬም በእኔ ላይ በቆሙ በክፎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይነግራሉ፣ በእርሱም ዘንድ ዓመፃ የለም። መዝሙር 92 እግዚአብሔር ነገሰ፣ ክብርንም ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቀም። ዓለምን እንዳትናወጥ አጸናት። ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም ከዘላለም እስከ ዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸውን ከፍ ከፍ አደረጉ። ከብዙ ውኆች ድምፅ ከባሕርም ታላቅ ሞገድ ይልቅ እግዚአብሔር በከፍታው ግሩም ነው። ምስክርነት እጅግ የታመነ ነው። አቤቱ እስከ ዘላለሙ ድረስ ለቤት ቅድስና ይገባል። መዝሙር 93 እግዚአብሔር የበቀል አምላክ ነው፣ የበቀል አምላክ ተገለጠ። የምድር ፈራሽ ከፍ ከፍ አለ፣ ለትዕቢተኞች ፍዳቸውን ከፈላቸው። አቤቱ ኃጢአተኞች እስከ መቼ ይጓደዳሉ? ይከራከራሉ፣ ዓመፃንም ይናገራሉ። ዓመፅንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አስቸገሩ። ባልቴቱንና ድሀ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብም አምላክ አያስተውልም አሉ። የሕዝብ ደንቆሮች ሆይ ያስተውሉ፣ ሰነፎችማ መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንን የሠራው አያይምን? አሕዛብንም የሚገሥጽ ለሰውም እውቀትን የሚያስተምር እርሱ አይዘልፍምን? የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። ለኃጢአተኛ ጉድጓድ እስኪቆፈር ድረስ ከክፎች ዘመናት ይወገድ ዘንድ አቤቱ አንተ የገሠጽከው ሕግህንም ያስተማርከው ሰው ምስጉን ነው። እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና። ፍርድ ወደ ጽድቅ እስኪመለስ ድረስ ልበ ቅኖችም ሁሉ ይከተሏታል። በክፎች ላይ ስለ እኔ ማን ይቆማል? ዓመፃንስ በሚያደርጉ ላይ ከእኔ ጋር ማን ይከራከራል?
እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮቼ የተሰናከሉ ባሉ ጊዜ አቤቱ ምሕረት ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናት ነፍሴን ደስ አሰኛት። በሕግ ላይ ዓመፅን የሚሠራ የዓመፅ ዙፋን ከአንተ ጋር አንድ ይሆናልና የጻድቅን ነፍስ ያደቡባታል፣ በንጹሕ ደምም ይፈርዳሉ። እግዚአብሔር መጠጊያው ነኝ፣ አምላኬ የተስፋዬም ረዳት ነው። እንደ ክፋታቸውን ፍዳቸውን ይከፍላቸዋል፣ አምላካችን እግዚአብሔር ያጠፋቸዋል። መዝሙር 94 ኑ በእግዚአብሔር ደስ ይበለን፣ ለአምላክ ለመድኃኒታችን እልል እንበል። በምስጋና ወደፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። እግዚአብሔር ታላቅ አምላክ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውም፣ የምድር ዳርቻዎችም በእጁ ውስጥ ናቸው። የተራሮች ከፍታዎች የእርሱ ናቸው። ባሕር የእርሱ ናት፣ እርሱም ሠራት። የብስንም እጆቹ ሠሯት። ኑ እንስገድ፣ ለእርሱም እንገዛ። የእርሱ ባደረገን በእግዚአብሔር ፊት እንንበርከክ። እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁን በጎች ነንና። በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ሥራዬንም አዩ። ያቺን ትውልድ 40 ዓመት ተቆጥቻት ነበር፣ ሁልጊዜም ልባቸው ይስታል። እነርሱም መንገዴን አላወቁም አሉ፣ ወደ ዕረፍቴም እንዳይገቡ በቁጣዬ ማሉ። መዝሙር 95 ለእግዚአብሔር አዲስ ምስጋናን አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ፣ ስሙንም ባርኩ። ዕለት ዕለትም ማዳኑን አውሩ፣ ክብሩም ለአሕዛብ ተአምራቱንም ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውን ብዙ ነውና በአማልክትም ሁሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ሰማያትን ሠራ። ምስጋናና ውበት በፊቱ ቅዱስነትና ግርማ በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርና ምስጋናን ለእግዚአብሔር አምጡ። ለስሙ የሚገባ ክብርን ለእግዚአብሔር አምጡ። ቁርባን ያዙ፣ ወደ አደባባዮችም ግቡ። በቅድስናው ስፍራ ለእግዚአብሔር ስገዱ። ምድር ሁሉ በእርሱ ፊት ትነዋወጥ። ለአሕዛብ እግዚአብሔር ነገሠ በሏቸው። እንዳይናወጥም ዓለሙን እርሱ አጸናው። ለአሕዛብም በቅንነት ይፈርዳል። ሰማያት ደስ ይበላችሁ፣ ምድርም ሐሴትን ታድርግ። ባሕርና በእርሷ ያለው ሁሉ ይናወጥ፣ በምድር ሊፈርድ ይመጣልና። በረሃና በእርሷም ያሉ ሁሉ ሐሴትን ያድርጉ። የዱር ዛፎች ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል። ይመጣልና፣ አዎን በምድር ላይ ሊፈርድ ይመጣል። እርሱም ዓለምን በጽድቅ ለአሕዛብን በቅንነት ይፈርዳል። እግዚአብሔር ነግሷል። መዝሙር 96 እግዚአብሔር ነግሷል፣ ምድር ሐሴትን ታድርግ፣ ብዙ ደሴቶችም ደስ ይበላቸው። ደመና ጭጋግም በዙሪያው ናቸው። ጽድቅና ፍርድ የዙፋኑ መሠረት ናቸው። እሳት በፊቱ ይሄዳል፣ ጠላቶቹንም በዙሪያው ያቃጥላል። መብረቆቹ ለዓለም አበሩ፣ ምድር አየችና ተናወጠች። ተራሮችም ከእግዚአብሔር ፊት የተነሣ ከምድር ሁሉ ጌታ ፊት የተነሣ እንደ ሰም ቀለጡ። ሰማያት የእርሱን ጽድቅ ነገሩ፣ አሕዛብም ሁሉ ክብሩን አዩ። ለጣዖት የሚሰግዱ ሁሉ በጣዖቶቻቸውም የሚመኩ ይፈሩ። መላእክቱ ሁሉ ስገዱለት። አቤቱ ስለ ፍርድ ጽዮን ሰምታ ደስ አላት፣ የይሁዳም ልጆች ደስ አላቸው። አንተ እግዚአብሔር በምድር ላይ ሁሉ ልዑል ነህና በአማልክትም ሁሉ ላይ እጅግ ከፍ ከፍ ብለሃልና። እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የቅዱሳኑን ነፍሶች ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅድስናው መታሰቢያ አመስግኑ። መዝሙር 97 እግዚአብሔርን በአዲስ ምስጋና አመስግኑ፣ እግዚአብሔር ተአምራትን አድርጓልና። ቀኙ የተቀደሰውም ክንዱ ለእርሱ ማዳንን አደረገ። እግዚአብሔር ማዳኑን አስታወቀ፣ በአሕዛብም ፊት ጽድቁን ገለጠ። ለያዕቆብ ምሕረቱን ለእስራኤልም ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን አዩ። ምድር ሁሉ ሆይ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስ ይበላችሁ፣ ዘምሩም። ለእግዚአብሔር በመሰንቆና በዝማሬ ድምፅ ዘምሩ። በዋሽንትና በመለከት ድምፅ በንጉሥ በእግዚአብሔር ፊት እልል በሉ። ባሕር በመላዋ ዓለምን በእርሷም የሚኖሩ ይናወጡ።
ወንዞችም በአንድነት በእጅ ያጨብጭቡ። ተራሮች ደስ ይበላቸው፣ በምድር ሊፈርድ ይመጣልና። ለዓለምም በጽድቅ ለአሕዛብም በቅንነት ይፈርዳል። መዝሙር 98 እግዚአብሔር ነገሠ፣ አሕዛብም ይደንግጡ። በኪሩቤል ላይ ተቀመጠ፣ ምድር ትናወጥ። እግዚአብሔር በጽዮን ታላቅ ነው፣ እርሱም በአሕዛብ ሁሉ ላይ ከፍ ከፍ አለ። ግሩምና ቅዱስ ነውና ሁሉ ታላቅ ስምህን ያመሰግናሉ። የንጉሥ ክብር ፍርድን ይወዳል፣ አንተ ግን ቅንነትን አጸና። ለያዕቆብ ፍርድንና ጽድቅን አንተ አደረግህ። አምላካችንን እግዚአብሔርን ከፍ ከፍ አድርጉት፣ ቅዱስ ነውና ወደ እግሩ መረገጫ ስገዱ። ሙሴና አሮን በካህናቱ ዘንድ ሳሙኤልም ስሙን በሚጠሩ ዘንድ ናቸው። እግዚአብሔርን ጠሩት፣ እርሱም መለሰላቸው፣ በደመና አምድም ተናገራቸው። ምስክሩንና የሰጣቸውን ትእዛዝ ጠበቁ። አቤቱ አምላካችን ሆይ አንተ ሰማሃቸው፣ አቤቱ አንተ ማራቸው፣ ሥራቸውን ሁሉ ግን ተበቀላቸው። አምላካችንን እግዚአብሔርን ከፍ ከፍ አድርጉት፣ አምላካችን እግዚአብሔር ቅዱስ ነውና በተቀደሰው ተራራውም ስገዱለት። መዝሙር 99 ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ ወቁ። እርሱ ሠራን እንጂ እኛ አይደለንም፣ እኛስ ሕዝቡ የመሰማሪያውን በጎች ነን። በመገዛት ወደ ደጆቹ በምስጋናም ወደ ግቢዎቹ ግቡ። አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱም ለዘላለም ጽድቁም ለልጅ ልጅ ነውና። መዝሙር 100 አቤቱ ምሕረትንና ፍርድን እቀኝልሃለሁ፣ እዘምራለሁ፣ ንጹሕ መንገድንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልቤ ቅንነት እሄዳለሁ። በዐይኔ ፊት ክፉን ነገር አላኖሩም። ሕግ ተላላፊዎችን ጠላው፣ ጠማማ ልብም አልተጠጋኝም። ክፉ ከእኔ በራቀ ጊዜ አላወቅኩም። ባልንጀራውን በቀስታ የሚያማን እርሱን አሳደዱ። በዐይኑ ትዕቢተኛ የሆነውና ልቡም የሚሳሳው ከእኔ ጋር አይተባበርም። ከእኔ ጋር ይኖሩ ዘንድ ዐይኖቼ በምድር ምእመናን ላይ ናቸው። በቀና መንገድ የሚሄድ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቴ መካከል አይኖርም። ዓመፅን የሚናገር በዐይኔ ፊት አይቀናም። ዓመፃ የሚያደርጉትን ሁሉ ከእግዚአብሔር አገር አጠፋቸው ዘንድ የምድርን ኃጢአተኞች ሁሉ በማለዳ እገድላቸዋለሁ። መዝሙር 101 አቤቱ ጸሎቴን ስማኝ፣ ጩኸቴም ወደ አንተ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ፣ ጆሮውን ወደ እኔ አዘንብል። ዘመኔ እንደ ጢስ ተና አልቃለችና አጥንቶቼም እንደ መቃጠያ ተቃጥለዋልና። በጠራው ቀን ፈጥነ ስማኝ፣ የእህል መብላት ተረስቶኛልና። ተቀሰፉ፣ ልቤም እንደ ሳር ደረቀ። ከጩኸቴ ድምፅ የተነሳ አጥንቶቼ ከሥጋዬ ጋር ተጣበቁ። እንደ ምድረ በዳ እርኩም መሰል፣ በፈረሰ ቤት እንዳለ እንደ ጉጉት ሆኑ። ተጋው፣ በሰገነትም እንደሚኖር ብቸኛ ድቢት ሆንኩ። ጠላቶቼ ሁልጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አንስተኸኛልና ጥለኸኝማልና፣ ከቁጣና ከመዓቴ የተነሳ አመድን እንደ እህል ቃምኩት፣ መጠጤንም ከእንባዬ ጋር አቀላቀልኩት። ዘመኖቼ እንደ ጥላ ዘንብለዋል፣ እኔም እንደ ሳር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያም ለልጅ ልጅ ነው። አንተ ተነሳ፣ ጽዮንንም ይቅር በላት፣ የምሕረቷ ጊዜ ነውና ዘመኗም ደርሷልና። ባሮችም ደንጊያዎቿን ወደዋልና ለመሬቷም አዝነዋልና። አቤቱ አሕዛብ ስምህን፣ ነገሥታትም ሁሉ ክብርህን ይፈራሉ። እግዚአብሔር ጽዮንን ይሠራታልና በክብሩም ይገለጣልና። ወደ ችጋረኞች ጸሎት ተመለከተ፣ ልመናቸውንም አልናቀም። ይህ ለሚመጣው ትውልድ ይጻፍ፣ የሚፈጠርም ሕዝብ ለእግዚአብሔር እልል ይላል። እግዚአብሔር ከመቅደሱ ከፍታ ሆኖ ተመልክቶአልና፣ ከሰማይ ሆኖ ምድርን አይቶአልና። የታሰሩትን ጩኸት ይሰማ ዘንድ፣ የተገደሉትን ልጆች ያድን ዘንድ፣ የእግዚአብሔርን ስም በጽዮን ምስጋናውንም በኢየሩሳሌም ይናገሩ ዘንድ። አሕዛብም በአንድነት በተሰበሰቡ ጊዜ መንግሥታት ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሰለት። የዘመኔን አነስተኛነት ንገረኝ፣ በዘመኔ እኩሌታም አትውሰደኝ። ዓመቶች ለልጅ ልጅ ናቸው። አቤቱ አንተ ከጥንት ምድርን መሠረትህ፣ ሰማያት የእጅን ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ።
ይለወጣሉ። አንተ ግን ያው አንተ ነህ። ዓመቶችም ከቶ አያልቁም። የባሮችም ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች። መዝሙር 92 ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ ለተቀደሰ ስሙ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምሕረቱና በቸርነቱ የሚጋርድሽ ምኞትሽን ከበረከቱ የሚያጠግባት ጎልማስነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አስታወቀ፣ ለእስራኤል ልጆችም አደራረጉን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ ነው። ሁልጊዜም አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንዲል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ ኃጢአታችንን ከእኛ ራቀ። አባት ለልጆቹ እንዲራራ እንዲሁ እግዚአብሔር ለሚፈሩት ይራራል። ፍጥረታችንን እርሱ ያውቃልና እኛም አፈር እንደሆንን አስብ። ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፋስ በነፈሰበት ጊዜ ያልፋልና ስፍራውንም ደግሞ አያውቀውም። የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ጽድቁም በልጅ ልጆቹ ላይ ነው። ቃል ኪዳኑን ለሚጠብቁ ትእዛዙንም ያደርጓት ዘንድ ለሚያስቡ እግዚአብሔር ዙፋኑን በሰማይ ያዘጋጀ፣ መንግሥቱም ሁሉን ትገዛለች። ቃሉን የምታደርጉ ብርቱዎችና ኃይለኞች፣ የቃሉንም ድምፅ የምትሰሙ መላእክት ሁሉ እግዚአብሔርን ባርኩ። ሰራዊቱ ሁሉ ፈቃዱን የምታደርጉ አገልጋዮቹ እግዚአብሔርን ባርኩ። ፍጥረቶቹ ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ። መዝሙር 93 ነፍሴ ሆይ እግዚአብሔርን ባርኪ። አቤቱ አምላኪ ሆይ አንተ እጅግ ታላቅ ነህ። ክብርንና ግርማን ለበስ። ብርሃንን እንደ መጎናጸፊያ የተጎናጸፍ፣ ሰማይንም እንደ መጋረጃ የዘረጋ፣ እልፍኝህን በውኃ የሠራ፣ ሰረገላን ደመና ያደረግ፣ በነፋስ ክንፍም የምትሄድ፣ መላእክቱን መንፈስ የሚያደርግ፣ አገልጋዮቹንም የምትንበለበል እሳት፣ ለዘላለም እንዳትናወጥ ምድርን በመሠረቷ ላይ መሠረታት። በጥልቅ እንደ ልብስ ከደናት፣ በተራሮችም ላይ ውኖች ይቆማሉ። ከዘለፋ ሸሹ፣ ከነጎድጓድም ድምፅ ኮበለሉ። ወደ ተራሮች ወጡ፣ ወደ ቆላዎችና ወዳዘጋጀላቸው ስፍራም ወረዱ። እንዳያልፏትም ድንበርን አደረግላቸው። ምድርን ይከድኑ ዘንድ እንዳይመለሱ ምንጮችን ወደ ቆላዎች ይልካል። በተራሮች መካከል ውኖች ያልፋሉ። የዱር አራዊትን ሁሉ ያጠጣሉ። የበረሃ አህያዎችም ከጥማታቸው ይረካሉ። የሰማይም ወፎች በእነርሱ ዘንድ ያድራሉ። በዋሻዎችም መካከል ይጮዋሉ። ተራሮችን ከላይ የሚያጠጣቸው ከሥራ ፍሬ ምድር ትጠግባለች። እንጀራን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች ጥቅም፣ ሳርንም ለእንስሳ ያበቅላል። ወይን የሰውን ልብ ደስ ያሰኛል፣ ዘይትም ፊትን ያበራል። እህልም የሰውን ጉልበት ያጠነክራል። የእግዚአብሔር ዛፎች እርሱም የተከላቸው የሊባኖስ ዝግባዎች ይጠግባሉ። በዚያም ወፎች ይዋለዳሉ። የሽመላ ቤትም የእርሱ ጎረቤት ነው። ረጃጅም ተራራዎች ለዋልያዎች፣ ድንጋዮችም ለእሽኮኮች መሸሻ ናቸው። ጨረቃን ለጊዜዎች አደረገ፣ ፀሐይም መግቢያውን ያውቃል። ጨለማ ታደርጋለህ፣ ሌሊትም ይሆናሉ። በእነርሱም የዱር አራዊት ሁሉ ይወጡበታል። የአንበሳ ግልገሎች ለመንጠቅ ይጮዋሉ፣ ከእግዚአብሔር ምግባቸውን ይሻሉ። ፀሐይ ስትወጣ ይሰበሰባሉ፣ በየዋሻቸውም ይተኛሉ። ሰው ወደ ተግባሩ ይሰማራል፣ እስኪመሽም ድረስ ሥራውን ያከናውናል። አቤቱ ሥራ እጅግ ብዙ ነው፣ ሁሉን በጥበብ አደረግህ። ምድርም ከፍጥረትህ ተሞላች። ይህች ባሕር ታላቅና ሰፊ ናት። በዚያ ስፍር ቁጥር የሌለው ተንቀሳቃሽ ታላላቆችና ታናናሾች እንስሶች አሉ። በዚያ ላይ መርከቦች ይሄዳሉ። በዚያም ላይ የፈጠርከው ዘንዶ ይጫወትበታል። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጣቸውም ጊዜ ይሰበሰባሉ። እጅህን ትዘረጋለህ፣ ከመልካም ነገርም ይጠግባሉ። ፊትህን ስትሰውር ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ መሬትነታቸውም ይመለሳሉ። መንፈስህን ትልካለህ፣ ይፈጠራሉ። የምድርንም ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን።
እግዚአብሔር በሥራው ደስ ይለዋል። ምድርን ያያል፣ እንድትንቀጠቀጥም ያደርጋል። ተራሮችን ይዳስሳል፣ ይጤሳሉም። በሕይወቴ ለእግዚአብሔር እቀኛለሁ፣ ለአምላኬም በምኖርበት ዘመን ሁሉ ዘምራለሁ። ቃሌ ለእርሱ ይጣፍጠው፣ እኔም በእግዚአብሔር ደስ ይለኛል። አጣን ከምድር ይጥፉ፣ አመፀኞች እንግዲህ አይገኙ። ነፍሴ ሆይ እግዚአብሔርን ባርኪ። አሌሉያ። መዝሙር 104 አሌሉያ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን ንገሩ። ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ። በቅዱስ ስሙም ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁልጊዜ ፊቱን ፈልጉ። ባሮቹ የአብርሃም ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ የሠራትን ድንቅ ተአምራቱንም የፍርዱንም ነገር አስቡ። እርሱ እግዚአብሔር አምላካችን ነው፣ ፍርዱ በምድር ሁሉ ነው። ለአብርሃም ያደረገውን ለይስሐቅም የማለውን እስከ 1000 ትውልድም ያዘዘውን ቃል ኪዳኑን ለዘላለም አሰበ። የርስታችሁ ገመድ ትሆን ዘንድ ለአንተ የከነዓንን ምድር እሰጣለሁ ብሎ በቁጥር ጥቂቶች እጅግም ጥቂቶች በእርሷም ስደተኞች በሆኑ ጊዜ ለእስራኤል የዘላለም ኪዳንን ለያዕቆብም ሕግ የሆነውን አቆመ። ከሕዝብ ወደ ሕዝብ ከመንግሥትም ወደ ሌላ ሕዝብ አለፉ። የቀቧቸውን አትዳስሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ክፉ ያደርግባቸው ዘንድ አልፈቀደም። ስለ እነርሱም ነገሥታትን ገሠጸ። በምድር ላይ ራብን ጠራ፣ የእህልን ጉልበት ሁሉ ሰበረ። በፊታቸው ሰውን ላከ። ዮሴፍ ለባርነት ተሸጠ፣ እግሮቹም በእግር ብረት ደከሙ። እርሱም በብረት ውስጥ ገባ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም። የአሕዛብም አለቃ አስፈታው። አለቆቹን እንደ ፈቃዱ ይገስጽ ዘንድ ሽማግሌዎችንም ጥበበኞች ያደርጋቸው ዘንድ የቤቱ ጌታ የንብረቱም ሁሉ አዛዥ ያደረገው። እስራኤልም ወደ ግብፅ ገባ፣ ያዕቆብም በካም አገር አደረ። ሕዝቡንም እጅግ አበዛ፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡንም ይጠሉ ዘንድ በባሮቹም ላይ ይተነኩሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። የታምራቱን ነገር በላያቸው ድንቁንም በካም አገር አደረገ። ጨለማን ላከ፣ ጨለመባቸውም። በቃሉም አመፁ፣ ውኃቸውን ወደ ደም ለወጠ። ዓሦቻቸውንም ገደለ። ምድራቸውና የንጉሣቸውንም ቤቶች በጓጉንቸር ተሞሉ። ተናገረ፣ የውሻ ዝንብ ትንኝም በዳርቻቸው መጡ። ዝናማቸውን በረዶ አደረገ፣ እሳትም በምድራቸው ተቃጠለች። ወይናቸውንና በለሳቸውንም መታ፣ የአገራቸውንም ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለውም ኩብኩባ መጣ። የአገራቸውንም ለምለም ሁሉ አጠፋ፣ የምድራቸውንም ፍሬ በላ። የአገራቸውንም በኩር ሁሉ የጉልበታቸውን መጀመሪያ ሁሉ መታ። በወርቅና በብርም አወጣቸው፣ በወገናቸውም ውስጥ ደዌ አልነበረም፣ ፈርተዋቸው ነበርና። ግብፅ በመውጣታቸው ደስ አላት፣ ደመናን ለመሸፈኛ ዘረጋላቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋ። ለመኑ፣ ድርጭትንም አመጣላቸው፣ የሰማይንም እንጀራ አጠገባቸው። ለባሪያው ለአብርሃም የነገረውን ቅዱስ ቃሉን አስቧልና። ዓለቱን ሰነጠቀ፣ ውሃውንም አፈሰሰ። ወንዞች በበረሃ ሄዱ፣ ሕዝቡንም በደስታ የተመረጡትንም በእልልታ አወጣ። ሕጉን ይጠብቁ ዘንድ ሥርዓቱን የሚፈልጉ ዘንድ የአሕዛብን አገሮች ሰጣቸው፣ የአሕዛብንም ድካም ወረሱ። አሌሉያ። መዝሙር 105 አሌሉያ። ቸር ነውና ምሕረቱም ለዘላለም ነውና። እግዚአብሔርን አመስግኑ። እግዚአብሔርን ኃይልን ማን ይናገራል? ምስጋናውንስ ማን ያሰማል? ፍርድን የሚጠብቁ ጽድቅንም ሁል ጊዜ የሚያደርጉ ምስጉኖች ናቸው። የመረጣቸውን በጎነት እናይ ዘንድ በሕዝብም ደስታ ደስ ይለን ዘንድ ከርስትህም ጋር እንንጓደድ ዘንድ አቤቱ በሕዝብ ሞገስ አስበን፣ በመድኃኒትህም ጎብኘን። ከአባቶቻችን ጋር ኃጢአት ሠራን አመፅንም በደልንም። አባቶቻችን በግብፅ ሳሉ ታምራትን አላስተዋሉም፣ የምሕረትህንም ብዛት አላሰቡም። በኤርትራ ባሕር ባለፉ ጊዜ አመፁብህ፣ ኃይሉንም ለማስታወቅ ስለ ስሙ አዳናቸው። የኤርትራንም ባሕር ገሠጸ፣ እርሱም ደረቀ። እንደ ምድረ በዳ በጥልቅ መራቸው፣ ከሚጠሏቸውም እጅ አዳናቸው። ከጠላትም እጅ ተቤዣቸው፣ የሚያሳድዷቸውንም ውኃ ደፈናቸው።
ከእነርሱም አንድ ስንኳ አልቀረም። በቃሉ ማመኑ፣ ምስጋናውንም ዘመሩ። ፈጥነውም ሥራውን ረሱ፣ በምክሩም አልታገሱም። በምድረ በዳ ምኞትን ተመኙ፣ በበረሃም እግዚአብሔርን ተፈታተኑት። የለመኑትንም ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። ሙሴንም እግዚአብሔር የቀደሰውንም አሮንን በሰፈር ተመቀኟቸው። ምድርም ተከፈተች፣ ዳታንንም ዋጠችው፣ የአቤሮንንም ወገድ ደፈነች። በማኅበራቸውም እሳት ነደደች፣ ነበልባልም አጣንን አቃጠላቸው። በኮሬብም የጥጃ ጣዖት ሠሩ፣ ለጣዖትም ሰገዱ። ሳርም በሚበላ በበሬ ምሳሌ ክብራቸውን ለወጡ። ጽድቅን በካም ምድር ግሩም ነገርንም በኤርትራ ባሕር ታላቅ ነገርንም በግብፅ ያደረገውን ያዳናቸውንም እግዚአብሔርንም ረሱ። እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ በወደደ ነበር። የተወደደችውን ምድር ናቁ፣ በቃሉም አልታመኑም። በድንኳኖቻቸውም ውስጥ አንጎራጎሩ፣ የእግዚአብሔርን ቃል አልሰሙም። በምድረ በዳም ይጥላቸው ዘንድ ዘራቸውንም በአሕዛብ መካከል ይዘራ ዘንድ በየአገሩም ይበትናቸው ዘንድ እጁን አነሳባቸው። በቤልፌጎርም ተገናኙ፣ የሙታንንም መሥዋዕት በሉ፣ በሥራቸውም አስመረሩት። ቸነፈርም በላያቸው በዛ፣ ፊናስም ተነስቶ ፈረደባቸው። ቸነፈሩም ተወ፣ ያም ጽድቅ እስከ ዘላለም ለልጅ ልጅ ተቆጠረለት። በክርክሯ ዘንድም አስቆጡት፣ መንፈሱንም አሳዝነዋልና። ስለ እነርሱ ሙሴ ተበሳጨ፣ በከንፈሮቹም በስንፍና ተናገረ። እግዚአብሔርም እንዳላቸው አሕዛብንም አላጠፋም። ከአሕዛብም ጋር ተደባለቁ፣ ሥራቸውንም ተማሩ፣ ለጣዖቶቻቸውም ተገዙ፣ ወጥመድም ሆኑባቸው። ወንዶች ልጆቻቸውንና ሴቶች ልጆቻቸውን ለአጋንንት ሰዉ። የወንድ ልጆቻቸውንና የሴት ልጆቻቸውን ደም ለከነዓን ጣዖቶች የሰዋቸውንም ንጹሕ ደም አፈሰሱ። ምድርም በደም ረከሰች፣ በሥራቸውም ረከሱ፣ በማድረጋቸውም አመነዘሩ። የእግዚአብሔርም ቁጣ በሕዝቡ ላይ ነደደ፣ ርስቱንም ተጸየፈ። ወደ አሕዛብም እጅ አሳለፋቸው፣ የሚጠሏቸውም ገዟቸው። ጠላቶቻቸውም ግፍ አደረጉባቸው፣ ከእጃቸውም በታች ተዋረዱ። ብዙ ጊዜ አዳናቸው፣ ነገር ግን በምክራቸው አስቆጡት፣ በኃጢአታቸውም ተዋረዱ። እርሱም ጩኸታቸውን በሰማ ጊዜ ጭንቀታቸውን ተመለከተ፣ ለእነርሱም ኪዳኑን አሰበ። እንደ ምሕረቱም ብዛት አዘነላቸው፣ በማረኳቸውም ሁሉ ፊት ሞገስን ሰጣቸው። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ በምስጋና እንመካ ዘንድ ከአሕዛብ መካከል ሰብስበን ከዘላለም እስከ ዘላለም። የእስራኤል አምላክ እግዚአብሔር ይባረክ። ሕዝብም ሁሉ አሜን ይበል። አሌሉያ። መዝሙር 106 ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱ ለዘላለም ነውና። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። ከምሥራቅና ከምዕራብ ከሰሜንና ከባሕር ከየአገሩም ሰበሰባቸው። ውሃ በሌለበት መንገድ በምድረ በዳም ተቅበዘበዙ። የሚኖሩበትም ከተማ አላገኙም። ተራቡ ተጠሙም፣ ነፍሳቸውን በውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ወደሚኖሩበት ከተማ የሄዱ ዘንድ የቀና መንገድን መራቸው። የተራበችን ነፍስ አጥግቧልና የተራቆተችውንም ነፍስ በበረከት መልቷልና። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ። በጨለማ በሞትም ጥላ ስር የተቀመጡ በችጋር በብረትም የታሰሩ የእግዚአብሔርን ቃል ስላመፁ የልዑልንም ምክር ስለናቁ ልባቸው በድካም ተዋረደ። ታመሙ፣ የሚረዳቸውም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ከጨለማና ከሞት ጥላም አወጣቸው፣ እስራታቸውንም ፈታ። የናሱን ደጆች ስለሰበረ የብረቱንም መወርወሪያ ስለቆረጠ ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። ስለ ዓመፃቸው ሰነፉ፣ ስለ ኃጢአታቸውም ተቸገሩ። ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁ ጊዜም ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ፣ ፈወሳቸውም፣ ከጥፋታቸውም አዳናቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የምስጋና መሥዋዕትንም ይሰውለት፣ በእልልታም ሥራውን ይንገሩ። በመርከቦች ወደ ባሕር የሚወርዱ በታላቅ ውኃም ሥራቸውን የሚሠሩ
እነርሱ የእግዚአብሔርን ሥራ በጥልቅም ያለችውን ድንቁን አዩ። ተናገረ፣ አውሎ ነፋስም ተነሣ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ነፍሳቸውን በመከራ ቀለጠች፣ ደነገጡ፣ እንደ ስካርም ተንገደገዱ። ጥበባቸውም ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። አውሎንም ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብሎአልና ደስ አላቸው፣ ወደ ፈለጉትም ወደ መራቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ። በአሕዛብ ጉባኤ ከፍ ከፍ ያድርጉት፣ በሽማግሌዎችም ሸንጎ ያመስግኑት። ወንዞችን ምድረ በዳ የውኃውን ምንጮች ደረቅ አደረጋቸው። ከተቀመጡባት ክፋት የተነሣ ፍሬያማዋን ምድር ጨው አደረጋት። ምድረ በዳን ለውኃ መቆሚያ፣ ደረቁንም ምድር የውኃ ምንጮች አደረገ። በዚያም ረሃብተኞችን አስቀመጠ፣ የሚኖሩበትም ከተማ ሠሩ። እርሻዎችንም ዘሩ፣ ወይኖችንም ተከሉ፣ የእህልንም ሰብል ሰበሰቡ። ባረካቸውም፣ እጅግም በዙ፣ እንስሶቻቸውንም አላሳነሰባቸውም። እነርሱ በችግር በክፋት በጭንቀት ተዋረዱ። በአለቆችም ላይ አሳረን አፈሰሰ፣ መንገድም በሌለበት በምድረ በዳ አሳታቸው። ችጋረኛንም ከችግሩ ረዳው፣ እንደ በጎች መንጋ ወገን አደረገው። ቅኖች ያሉ ደስም ይላቸዋል፣ ኃጢአትም ሁሉ አፏን ትዘጋለች። አዋቂ የሆነ ይህን ይጠብቃል፣ የእግዚአብሔርንም ምሕረት ያስተውላል። መዝሙር 107 ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው፣ እቀኛለሁ፣ በክብሬም እዘምራለሁ። በገናው ተነስ፣ መሰንቆም ተነሳ፣ እኔም ማልጄ እነሳለሁ። አቤቱ በአሕዛብ መካከል አመሰግንሃለሁ። ምሕረትህ በሰማይ ላይ ታላቅ ናትና፣ እውነትህም እስከ ደመናት ድረስ ነውና። በወገኖች መካከል እዘምርልሃለሁ። አቤቱ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። ወዳጆች ይድኑ ዘንድ በቀኝህ አድነኝ፣ አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል። ሴኬሚንም እካፈላለሁ፣ የሱኮትንም ሸለቆ ሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ሞዓብ መታጠቢያዬ ነው፣ በኤዶምያስ ላይም ጫማዬን እዘረጋለሁ። ፍልስጤም ይገዛልኛል። ወደ ጽኑ አገር ማን ይወስደኛል? ማንስ ወደ ኤዶምያስ ይመራኛል? አቤቱ የጣልህን አንተ አይደለህምን? አምላክ ሆይ ከሰራዊታችን ጋር አትወጣምን? በመከራችን ጊዜ ረድኤትን ስጠን። የሰውን ማዳን ከንቱ ነው። በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁንን ያዋርዳል። መዝሙር 108 አምላክ ሆይ ምስጋናዬን ዝም አትበል። የኃጢአተኛ አፍና የተንኰለኛ አፍ በላይ ተላቀውብኛልና፣ በሽንገላ አንደበትም በላይ ተናገሩ። በጥል ነገር ከበቡኝ፣ በከንቱም ተሰለፉብኝ። ስለ ወደድኳቸው ፋንታ አጣሉኝ። እኔ ግን እጸልያለሁ፣ በመልካም ፋንታ ክፉን። ስለ ወደድኳቸውም ጠላትነትን መለሱልኝ። በላይ ኃጢአትን ሹም፣ ሰይጣንም በቀኙ ይቁም። በተማገተም ጊዜ ተረትቶ ይውጣ። ጸሎቱም ኃጢአት ትሁንበት፣ ዕድሜዎቹም ጥቂት ይሁኑ። ሹመቱንም ሌላ ይውሰድ። ልጆቹም ድሃ አደግ ይሁኑ፣ ሚስቱም መበለት ትሁን። ልጆቹም እየተቅበዘበዙ ይዙሩ ይለምኑም፣ ከስፍራቸውም ይባረሩ። ባለ ዕዳም ያለውን ሁሉ ይበርብረው፣ የደከመበትን ሁሉ ሌሎች ይንጠቁት። የሚያግዘውም አያገኝ። ለድሃ አደግ ልጆቹም የሚራራ አይኑር። ልጆቹ ይጥፉ፣ በአንድ ትውልድ ስሙ ይደምሰስ። የአባቶቹ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አትደምሰስ። በእግዚአብሔር ፊት ሁል ጊዜ ይኑሩ፣ ምሕረትን ያደርግ ዘንድ አላሰበምና። መታሰቢያቸው ከምድር ይጥፋ። ችግረኛና ምስኪንን ልቡ ተሰበረውንም ሰው ይገድል ዘንድ አሳደደ። መርገምን ወደደ፣ ወደ እርሱም መጣች። በረከትንም አልመረጠም፣ ከእርሱም ራቀች። መርገምን እንደ ልብስ ለበሳት፣ እንደ ውኃም ወደ አንጀቱ፣ እንደ ቅቤም ወደ አንጥቱ ገባች። እንደ ልብስ የሚለበስ እንደ ትጥቅም ሁል ጊዜ የሚቀነት ይሁነው። ይህ ሥራ ከእግዚአብሔር ዘንድ በሚያጣሉኝ በነፍሴም ላይ ክፉን በሚናገሩ ነው። አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትህን በእኔ ላይ አድርግ። ምሕረትህ መልካም ናትና አድነኝ። እኔ ችግረኛ ምስኪንም ነኝ፣ ልቤም በውስጤ ደነገጠብኝ። እንደ አለፈ ጥላ አለቅሁ፣ እንደ አንበጣም ረገፉ። ጉልበቶቼ በጾም ደከሙ፣ ሥጋዬም ቅቤ በማጣት ከሳ። እኔም በእነርሱ ዘንድ ለነውር ሆኑ፣
ባዩን ጊዜ ራሳቸውን ነቀነቁ። አቤቱ አምላኬ እርዳኝ፣ እንደ ምሕረትህም አድነኝ። አቤቱ እጅህ ይህች እንደሆነች አንተም ይህችን እንዳደረግ ይወቁ። እነርሱ ይራገማሉ፣ አንተ ግን መርቅ። በእኔ ላይ የሚነሱ ይፈሩ፣ ባሪያ ግን ደስ ይበለው። የሚያጣሉኝ አፍረትን ይልበሱ፣ አፍረታቸውን እንደ መጎናጸፊያ ይልበሷት። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎችም መካከል አከብረዋለሁ። ነፍሴን ከሚያሳድዷት ያድን ዘንድ በድሃ ቀኝ ቆሟልና። መዝሙር 109 ጌታ ጌታዬን ጠላቶችህ ለእግር መረገጫ እስካደርግልህ በቀኝ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህ መካከል ግዛ። ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድህ ወለዱ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም። እግዚአብሔር በቀኝ ነገሥታትን በቁጣው ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ሬሳዎችንም ያበዛል። በሰፊ ምድር ላይ ራሶችን ይቀጠቅጣል፣ በመንገድ ከፈሳሽ ውሃም ይጠጣል። ስለዚህ ራስ ከፍ ከፍ ይላል። መዝሙር 110 አሌሉያ። አቤቱ በቅኖች ሸንጎ በጉባኤም በፍጹም ልብ ያመሰግንሃለሁ። የእግዚአብሔር ሥራ ታላቅ ናት፣ ለሚሿትም ሁሉ ያማረች ናት። ሥራውም በክብርና በጌጥ ነው፣ ጽድቁም ለዘላለም ይኖራል። ለተአምራቱ መታሰቢያን አደረገ። እግዚአብሔር መሐሪና ይቅር ባይ ነው፣ ለሚፈሩት ምግብን ሰጣቸው። ኪዳኑንም ለዘላለም ያስባል፣ የአሕዛብንም ርስት ይሰጣቸው ዘንድ ለሕዝቡ የሥራውን ብርታት አሳየ። የእጆቹ ሥራ እውነተኛ ፍርድ ነው፣ ትእዛዙም ሁሉ የታመነ ነው፣ ለዘላለምም የጸና ነው። በእውነትና በቅንም የተሠራ ነው። መድኃኒትንም ለሕዝቡ ሰደደ፣ ኪዳኑንም ለዘላለም አዘዘ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ለሚያደርጓትም ሁሉ በጎ ማስተዋል አላቸው። ምስጋናውም ለዘላለም ይኖራል።